የዕለት ሰንበት ዝግጅታችን የተከታተላችሁ እንደሆነ መመጣመን ወደ ከታዩ ዝግጅታችን እንሻገር ነው። ከዛ በፊት ግን ትንሽ በሙዚቃ ረፍት እንወስድ። አዎ በሙዚቃ ረፍት እንወስድበት ሰዓት ላይ ደርሰናል። ሁጁሉ ፌራ ሲቆራይት ሰኘ የጎፋ ሙዚቃውን እዚህ ጫወተልናል። ሙዚቃው እንዴት ተሰራ የሚለውንም እናያለን። በጣም ጥሩ። ሙዚቃውን ተከታትለን መልሳለን። ደገና ፍራችን ቆዩ። Kaya kambali kaya kambali kaya tsama o sidela bali kaya kambali kaya kambali kaya tsama o sidela bali mulusime ujulu phera ibalallo muzikaw sikora ibalal sikora malat fikr be fikr be fikr nashan fendem ibalaw no ሲቆራ ዘይማው የሲማገኘው ነው ዲታ ስቱዲዮ ነው ተሰራው። ቀድሞ ሪትሙ ነው ሰራልኝ ሲማገኘው ሪትሙን ወደርኩት። በቃ መስራት አለብን ብዬ ራስን ወሰንኩት። ከሱ ጋር አወራው ዘይማውን ሰራ። እዛ ላይ ራሱ ነው ሰራው ዘይማውን። ዘይማውን ሰራ እኔ የሚፈልገው አይነት ነገር ነው። ምንም ጊዜ አልሰጠውትም። ወዲያም ግጥም ጻፍኩኝ ወደ ስራ ገባል። ግጥሙ የኔ ነው ዘይማ የሱ ቀንብርም ምኑ እዛ ዲታ ውስጥ ነው ያለቀው። እኔ ለሙዚቃ ቅርብ ነኝ ማለት ታዛዥ ነኝ ማለት ነው። ይገባሉ ያስባሉ። ማንኛውም ሙዚቃ ከተከፈተ ዝም ቢዬ ራስ እንኳን ዝም ይላል ብል ውስጥ ድም ዝም አይልም ማለት እንቀሳቀሳለሁ። መጨፈር ወዳለሁ፣ በሙዚቃ መደሰት ወዳለሁ። አንድን በረሰው ሙዚቃ የሚሰራ ከሆነ ያንዱን ሪትም በደም ማየት ማጥናት እፈልጋለሁ። በዛ በዛ ነው ልምዱን የወሰድኩት። Denda bana malo go vago pai malo eh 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 denda bana malo yana goza malo ene kedmiya satallo ahun kezi lemisale dasenechinya misara kone dasenechin lai betam research arge no ode muzikaw migeba keritim jemro kekwanqwa jemro kezemacho jemro kachifafracho jemro kenesu belai lemadreg tret arge no ወደ ኖርማል ስራ ውስጥ ሚገባ ማለት ከነሱ ጋር ትሬኒንግ አደርጋለሁ ፕራክቲስ አደርጋለሁ። ከዛ በኋላ ነው ወደ ኦዲዮ ሚገባው። ኦዲዮ ስሰራ ደግሞ ከነሱ ጋር ሁሉ ነው የሚሰራው ማለት ነው። አንደኛ ዝግ ይዛጋጋ ሰርቻለሁ ካም እንደሆነ ይባል ነው በጣም አሪፍ ስራ ነው ሰራሁት። ሁለተኛ ሽመና ይባል ከያድነጉ ጋር ሰርቻለሁ ሸኩራ ውስጥ የምትሰራው ግልዶን ያሰራልኝ። በቅርብ ቀን በእነሱ ስራ በሁለቱ ስራሽ ነው የሚመጣ። ማመዝገን ይፈልገው ፈጣሪየን ነው ሁሉም ከኛ ጋር ስለሆነ ሁሉም ከጎናችን ስለሆነ እግዚአብሔርን ማመስገን እፈልጋለሁ። ታንክ ዩ ጂሰስ። በመከተል እናት አባቴን በጣም ማመስገን እፈልጋለሁ። ሁሉም በመሰራታይም ሁሉም በጸሎትም በአንዳንድ ነገሮችም ሁሉም ነገር ከጎናናቸው ማመስገን እፈልጋለሁ። ታንክ ዩ ሜሎኮዛ ኢንስራ ሲቆራ ሲንሰራ በጣም ከጎና ሆኖ ከያንዳንዱ ነገር ማንኛው ስራው እስከሚያልቅ ድረስ ከጎና ሆኖ ለማንነቱ ተጨንቆ ሐላፍነት ለዚህኛው ስራ ወስዶ በጣም ከጎን የነበረው የመለኮዛ ወረዳ አስተዳደር ኤርሚያስ ኤርሚያስን እጅግ በጣም አርጋ ያመሰግናለሁ። መለኮዛ ባይልና ቱሪዝም ሐላፊ ካስሽን እጅግ በጣም አርጋ ያመሰግናለሁ። የኢትዮጵያ ህዝብ ክብሩ ታንክ ዩ ላችኋለሁ። Madama lo goza vai
La radio sono